ፍሬንሸሯ አንድ የፍሬን ሲስተም ክፍል ሲሆን ዋነኛ ጥቅሙ በእንቅስቃሴ ላይ ያለውን መኪና ፍሬን ፔዳል በሚነረክትበት ጊዜ የፍሬን ዲስክ ወይም ደግሞ ብሬክ ዲስክ ብለን በምንጠራው ላይ ፍሪክሽን በመፍጠር የብሬክ ዲስኩን ዙር መቀነስ እንዲሁም ደግሞ ማቆም ነው። የፍሬንሸሯ እንዴት ነው የሚሰራው የሚለውን ስንመለከት ፍሬንሸሯ ስራውን እንዲሰራ ከሚያስፈልጉ የብሬክ ሲስተሞች ውስጥ የመጀመሪያው ብሬክ ፔዳል ሁለተኛው ብሬክ ማስተር ሲሊንደር ሶስተኛው ብሬክ ላይን አራተኛው ካሊፐር በካሊፐር ውስጥ ደግሞ የተለያዩ ክፍሎችን ያዝ ሲሆን እነሱም ደስት ቦት ፒስተን ሲል ማውንቲንግ ብሬክ ብሬክ ካሊፐር ብሬክ ሺም ብሬክ ፓድስ ፒስተን ፒን ዲም ደግሞ ሎኪንግ ቦልትስ ናቸው። እነዚህ ሙሉን አንድ ላይ አሴምብል ሲሆኑ ካሊፐርን እናገኛለን ማለት ነው። በመጨረሻም ብሬክ ዲስክ ኦር ሮተር ዲስክ ናቸው። ፍሬናችን እንዴት ነው የሚሰራው ስንል አሽከርካሪው የፍሬን ፔዳሉን ሲረጠው የማስተር ሲሊንደር ውስጥ ያለውን ፒስተን ይገፋዋል። ያ ደግሞ ማስተር ሲሊንደር ቋት ውስጥ የሚገኘውን የፍሬን ዘይት በግፊት ወደ ብሬክ ላይንስ ወይም ደግሞ የፍሬን መስመሮች እንዲገባ ያደርጓል። እነዚህ የፍሬን መስመሮች ደግሞ በሁለቱም የፊት እግር ካሉት የካሊፐሮች ጋር ቀጥታ የተገናኙ ናቸው። የፍሬን ዘይቱ ካሊፐር ጋር ሲደርስ ካሊፐር ውስጥ የሚገኘውን ፒስተን ይገፋዋል። በዚያም ጊዜ በሮተር ዲስኩ ላይ የሚገኙትን በግራና በቀኝ ያሉትን ብሬክ ፓዶች ወደ ዲስኩ እንዲገፉ ያደርጋቸዋል። በዚያም ጊዜ በዲስኩና በሮተሩ መካከል ፍሪክሽን ይፈጠራል። ይህ የተፈጠረው ፍሪክሽን የተፈጠረውን ካይኔቲክ ኢነርጂ ወደ ተርማል ኢነርጂ እንዲቀየር ያደርገዋል። ይህ ሂደት ደግሞ የመኪናው ፍጥነት እንዲቀሰቀስ በማድረግ መኪናው እንዲቆም ያስችለዋል ማለት ነው። በፍሬን ሚያስ ሂደት ላይ የሚፈጠር ከፍተኛ ሙቀት ያለ ሲሆን የፍሬን ሸራም ይህን የሚፈጠረውን ሙቀት እንዲቋቋም ተደርጎ እንዲሁም ደግሞ የሚፈጠረውን ሙቀት ማስወገድ እንዲችሉ ተደርገው ዲዛይን ይደረጋሉ። ልክ የፍሬን ፔዳሉን ስንለቀው ሂደቱ ወደ ነበረበት ይመለሳል። የፍሬን ሸራዎቹ ሮተሩን ወይም ደግሞ ብሬክ ዲስኩን ይለቁታል። የፍሬን ዘይቱ ወደ ብሬክ ማስተር ሲሊንደሩ ተመልሶ ይመለሳል። በዚህም ሂደት ውስጥ መኪናው መሽከርከሩን ይቀጥላል። ስለዚህ የፍሬን ሸራ ሲበላ ከምናያቸው ምልክቶች የመጀመሪያው ልክ ፍሬን ፔዳሉን በምንረግጥበት ጊዜ በጣም ቀጭን የሆነ ያልተለመደ ድምጽ እንሰማለን። ይህ ድምጽ የሚፈጠረው የፍሬን ሸራ ላይ አነስ ያለ ብረት ያለ ሲሆን ብሬክ ኢንዲኬተር ይባላል። የዚህ የብሬክ ኢንዲኬተር ጥቅሙ የፍሬን ሸራው መጠኑ እየቀነሰ ሲሄድ ልክ የብሬክ ኢንዲኬተሩ ጋር ሲደርስ በብረቱና በብሬክ ዲስኩ በሚኖረው ንክኪ ይህ ድምጽ ይፈጠራል። ያ ማለት የሸራው መጠን መቀነሱንና መቀየር ያለበት መሆኑን ለአሽከርካሪው አንድ ማሳወቂያ መንገድ ነው። ይህንን ድምጽ እየሰማን ማሽከርከራችንን ከቀጠልን ብሬክ ኢንዲኬተሩ ቀጥታ የብሬክ ዲስኩን እየበላ ይመጣል። ከዛም አልፎ የሸራው መጠን ሙሉ ለሙሉ ያልቅና የሸራው ብረት ቀጥታ ከብሬክ ዲስኩ ጋር ስለሚገናኝ የብሬክ ዲስኩን በመጠኑ እጅግ እንዲቀንስና ከዛም በላይ እንዲበላ ያደርጋዋል ማለት ነው። ሁለተኛ ፍሬን ፔዳል በምንረግጥበት ጊዜ የመሪ መንቀጥቀጥን እናስተውላለን። ይህ የሚሆነው ሸራው ተበልቶ ከብሬክ ዲስኩ ጋር በሚኖረው ፍሪክሽን ነው። ያ ፍሪክሽን ደግሞ በፍሬኑ ላይ ቫይብሬሽንን ይፈጥራል። ያ ደግሞ መሪው ላይ መንቀጥቀጥ እንዲኖር ያደርጋል። ሶስተኛው ዳሽቦርዳችን ላይ የብሬክ ዋርኒንግ ላይት ማብራት ይጀምራል። ይህ የሚሆነው በብሬክ ፓድስ አካባቢ ላይ ሴንሰር ያለ ሲሆን የሸራው መጠን ሲቀንስ ከሴንሰሩ ወደ ኢሲዩ ወደ መኪናው ኮምፒውተር ማለት ነው ሲግናል ይልካል። በዚያን ጊዜ ኢሲዩ ደግሞ ብሬክ ዋርኒንግ ላይት ዳሽቦርድ ላይ በማብራት ፍሬናችን ላይ ችግር እንዳለ እንድናውቅ ያደርጋል ማለት ነው። አራተኛው ፍሬን ስንይዝ መኪናው ለመቆም የሚዘገይ ከሆነ አንድ ሸራ ማለቁን የምናውቅበት መንገድ ነው። በተጨማሪም ደግሞ በጎማዎቹ በኩል ፍላሽ ላይት በማብራት ሸራዎቹን ብንመለከት ከመጠናቸው የቀነሰ ከሆነ አንድ የፍሬን ሸራ መበላቱን የምናውቅበት ሁኔታ ነው። ስለዚህ የፍሬን ሸራ ደህንነቱን እንዴት ነው የምንጠብቀው? እንዲሁም ደግሞ እነዚህን ችግሮች ስንመለከት ምንድነው ማድረግ የምንችለው ስንል አንደኛ እና የመጀመሪያው ጊዜውን የጠበቀ ሰርቪስ ሁሌም ቢሆን ማድረግ ይኖርብናል። የፍሬን ሸራዎቻችንን በዛው እንዲታዩ ማድረግ፣ ሸራዎቹ አልቀው ከሆነ ደግሞ በአዲስ መቀየር ነው። ሁሌም ቢሆን ሸራዎቻችን በአዲስ በምንቀይርበት ጊዜ ኦሪጂናል የሆነ ወይም ደግሞ ጥሩ ኳሊቲ ያለውን ሸራ መጠቀም አለብን። ምክንያቱም ደረጃው የወረደ ሸራ ስንጠቀም የተሰራበት ማቴሪያል በሸራውና
በዲስኩ ማከል የሚፈጠራውን ሙቀት መቋቋም ሳይችል ይቀርና ባጭር ጊዜ ውስጥ መፈርፈር ይጀምራል እንዲሁም ደግሞ መበላት ይጀምራል። ከዚያም አልፎ ያልተለመደውን ያንቀጭን ድምጽ ፍሬም በሚነስበት ጊዜ እንሰማዋለን። ስለዚህ ይህንን ለማስወገድ ጥሩ ኳሊቲ ያለውን ሸራ መጠቀም ግድ ይላል። በተጨማሪም ደግሞ ሸራዎቹን ባዲስ በመንቀይርበት ጊዜ በሁለቱም በኩል በቀኝም በግራም በኩል እኩል ባንድ ጊዜ ነው መቀየር ያለበት። ፍሬንሸራዎቹን ቼክ በመናስደርግበት ጊዜ ሻይዛቸው በጥሩ ሁኔታ ላይ ካለ ሸራዎቹን አዋራቸውን አጽድቶ መልሶ በመክተም ደህንነታቸውን በመጠበቅ አገልግሎት እንዲሰጡ ማድረግ ይቻላል። ሁለተኛው የፍሬን ዘይታችንን ሁሌም ቢሆን ቼክ ማድረግ አለብን። መጠኑ ቀንሶ ከሆነ መምላት እንዲሁም ቆሽሾ ከሆነ ደግሞ ባዲስ እንዲቀየር በማድረግ ፍሬናችን በተሻለ ሁኔታ እንዲሰራ ማድረግ እንችላለን። በመጨረሻም የመኪና አነዳዳችንን ማስተካከል ሁሌም ቢሆን በተመጣጠነ ፍጥነት ማሽከርከር ድንገት የሆነ ፍሬን መያዝን ማስወገድ ይኖርብናል። እንዲሁም ደግሞ በጣም የተጨናነቀ ትራፊክ ካለ በተደጋጋሚ ፍሬን የምንይዝባቸውን ሁኔታዎች ስለሚፈጥርብን ተለዋጭ ነፃ መንገዶችን በመጠቀም የፍሬን ደህንነታችንን መጠበቅ እንችላለን። ፍሬንሸራው ደህንነቱ የተጠበቀ እንቅስቃሴ እንዲኖር የሚያስችል ወሳኝ ክፍል ነው። ስለዚህ እነዚህ ምልክቶች ስንመለከት ጊዜ የሚሰጥ ጉዳይ ስላልሆነ ወደ ባለሙያ በመሄድ አስፈላጊውን እገዛ በማግኘት የመኪናችንንም ደህንነት እንዲሁም የኛንም ደህንነት መጠበቅ እንችላለን። እንግዲህ የዛሬው መረጃችን ይህንን ይመስል ነበር። ጠቃሚ መረጃዎችን ለማግኘት ላይክ፣ ሼር እና ሰብስክራይብ ማድረግ እንዳትረሱ። እንዲሁም ደግሞ በዛሬው ፕሮግራማችን ላይ ያላችሁን አስተያየት ኮሜንት ላይ ጻፉልን። በቀጣይ በሌሎች ፕሮግራሞች እስከምንገናኝ ቸር ይቆዩን።